ወደ ኮዱ ስንገባ አዲስ ፋይል ኒው ኢምፕቲ ፋይል ይሄንን ፋይል ከምንም በፊት ምን አድርገን ነው የምንጀምረው? ሴቭ አድርገን እንጀምራለን ማለት ነው። ሴቭ አወር ፋይል ለምሳሌ አወር ፋይል ኢዝ test1 ሴቭ የሆነ ፎልደራችን ላይ ፈልገን ሴቭ እናደርጋለን። ሶሪ ፋይል ኢምፕቲ ፋይል ሴቭ hello 1.cpp C++ ኤክስቴንሽን ነው። አሁን ምንጽፈው C++ ኮድ ነው ማለት ነው። ስለዚህ ስቴፕ ባይ ስቴፕ ቀስ እያለን ሄሎ ወርልድን እንስራ። የመጀመሪያው ስራችን ምንድነው? ስለ ፕሮግራማችን መናገር ነው። ፕሪንት ሄሎ ወርልድ ኮመንት ጻፍኩ። ከዛ ኢንክሉድ ማድረግ ነው ስራችን። ኢንክሉድ IO ስትሪም ሄሎ ወርልድ IO ስትሪምን ብቻ ኮል ማድረግ በቂ ነው። ለIO ስትሪም ብቻ IO ስትሪምን ብቻ ኢንፑት አውትፑት ስትሪም ሲኢን እና ሲአውትን ያለው ላይብረሪ ነው። ሶ ስታንዳርድ ኔም ስፔሶችን እንጠቀማለሁ ብያለሁ። ዩዚንግ ስታንዳርድ ዩዚንግ ኔም ስፔስ ስታንዳርድ ከዛ ሜን ላይብረሪን መጥራት ነው። start the main library ስለዚህ ሜን ላይብረሪ ሪተርናብል ሜን ላይብረሪ int main ስለዚህ እዚህ ጋር ኮዴን ጽፋለሁ ማለት ነው። ስለዚህ ኮዴ ምንድነው? cout hello ኢትዮጵያ ዘን ሌላ ምንም ሰራው ስራ የለም። ሪተርን 0 ሴቭ እዚች ጋር ቢውልድ ምትላለች ራን ምትላለች ቢውልድ ኤንድ ራን ምትላለች ወይም እዚህ ጋር ቢውልድ ላይ ገብተን ቢውልድ ኤንድ ራን እንለዋለን። እዚህ አያችሁ ሄሎ ኢትዮጵያ የሚለው አውትፑት ወጣልኝ ማለት ነው። እዚህ ጋር ቅድም እንዳሳያችሁ cout this is C++ programming ብዬ ይሄንን ራን ባረጋው በተመሳሳይ ላይ ለሚያወጣልኝ ይሄን ያወጣል። ከዛ ቀጥሎ ያወጣል ያለ ምንም ስፔስ። አያችሁ ሄሎ ኢትዮጵያ this is C++ programming ግን እዚህ ጋር ስፔስ ላስገባብል ወይ እዚህ ጋር ከኢትዮጵያ ቀጥሎ ስፔስ አደርጋለሁ ወይ እዚህ ጋር ስፔስ አድርጌ ጀምራለሁ። ከዛ ስፔስ ያስገባልኛል ማለት ነው። ሄሎ ኢትዮጵያ ስፔስ this is C++። ኒው ላይን ላይ መምጣት ከፈለኩ ደግሞ ምን አደርጋለሁ? /n backward/ or left/n ሴቭ ወይ እዚህ ጋር left/n አደርጋለሁ ከኢትዮጵያ ቀጥሎ ወይ ከዚህ በፊት left/n አደርጋለሁ። በሁለተኛው ላይን ላይ ያመጣልኛል ማለት ነው። you see so ይሄን ይመስላል የመጀመሪያው ፕሮግራሚንግ እንትናችን። ቀጣይ እንዴት ኢንፑት እንቀበላለን ከዩዘር ያን ኢንፑት እንዴት ፕሮሰስ እናደርጋለን ለምንፈልገው ፕሮብሌም ሶልቭ እንዴት ያደርግልናል የሚለውን ነገር እናያለን ነው።